ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። እንደምታውቁት በስላሴ መንፈሳዊ ኮሌጅና በሰዋሰው ብርሃን መንፈሳዊ ኮሌጅ ከያገሩ ያመጣን ከየቤተ ክርስቲያኑ ያመጣን 448 መምህራን እስካሁን አስመርቀናል። የኔ ልጆች ደግሞ ለየት ያሉ ልጆች አሉኝ። እነዚያ ልጆች ዳሰነቾች፣ ሐመሮች፣ በናዎች፣ ጸማዮች፣ ሞርሲዎች፣ አሪዎች፣ ኛንጋቶሞች፣ ማሊዎች፣ ወይቶች፣ ዲሚዎች፣ ቦዲዎች፣ ዘርሲዎች ሰላም ብለዋቸዋል። ተንተን ኩሎዲቅ ወእግዚአብሔር አንሳኒ ለመውደቅ ተፍከምግሜ ነበረ እግዚአብሔር ግን አነሳኝ ብለዋል ነብዩ እግዚአብሔር ዳዊት። የእለቱን ትምህርት መምህራችን መጋቢ ሐዲስ መምህር ዳንኤል የዚሁ ገዳም የመጻፍ መምህርና የስብከተ ወንጌል ኃላፊ ሳቸው ያስተምራሉ። እግዚአብሔር ከሁላችን ጋር ይሁን። መሰንቆ ይእቲ ሃይማኖት እንተለብሰዋ ሰማይት ሰማዕታት የለበሷት ሃይማኖት መሰንቆ ናት። ሁላችሁ በእግዚአብሔር ፍጹም ሰላም ታቃል እንደምን ዋላችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግን እግዚአብሔር ስለፈቀደልን ስሙ የተመሰገነ ይሁን። ኃይለ ቃሉን የምናገኘው ሐዋርያዊ ተብሎ የሚታወቀው አትናቴዎስ በቅዳሴ ስለ ሃይማኖት ሲናገር ሃይማኖት ሰማዕታት የለበሷት መሰንቆ ናት፣ መሰንቆም ሃይማኖት ናት ብሎ መሰንቆና ሃይማኖትን በምሳሌ መልኩ ገልጦ አስተምሮናል። በእስክንድርያ የሊቀጳጳሱ የለእስክንድሮስ አገልጋይ ሆኖ በአገራችን አቡነ ቀሲስ ይባላል ና ሲያገለግል ነበር። ከለታት ባንድ ቀን እግዚአብሔር ጌታችን ኢየሱስ ክርስቶስን ፍጡር ብሎ አርዮስ ተነሳና ለእስክንድሮስ አፈ ጉባኤ ስለሆነ ወደ ቁስጥንጥንያ ለስብሰባ ሄደ። ናሲሄድ ይህ አትናቴዎስ ከቅዱስ ለእስክንድሮስ ጋራ አብሮ ለጉባኤ ወደ ኒቄያ ሄዶ ነበር። በ325 ዓመተ ምህረት ነው ጉባኤው የተደረገውና በዛ ሄዶ ሳለ አርዮስም ቀረበ። የእምነት ክደት ቃሉን ተጠየቀ አርዮስ። ትብየ ጥበብ ፈጠረኒ መእድመ ሁሉ ተግባሩ የሥራ ሁሉ መጀመሪያ አደረገኝ ብልሃል አለው። አሁን ፍጡር ነው በሱ ነው ፈጥሮ ሌላውን የፈጠረበት አለው። ታዲያ ወይም እንትኒ ዘቦቱ ሁሉ ኮነ ወዘን በሌውስ አልቦ ዘኮነ ወይም እንትኒ በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ተፈጠረ ያለ እርሱ ፈጣሪነት ምንም የተፈጠረ የለም ይላልና ወንጌል። እሱ ፍጡር ከሆነ እሱ ደግሞ ሁሉንም ያለ እርሱ ያለ ክርስቶስ ማለት ነው ምንም ያልተፈጠረ ከሌለ እንዴት ፍጡር ሊሆን ይችላል ብሎ አትናቴዎስ ሐዋርያዊ አርዮስን ጠየቀው። በዚህ ሰዓት ግራ ገባው መልስ አጣ። ምክንያቱም ወይም እንትኒ ነው ለመናፍቃን መዶሻ ነው። ቅዱስ ዮሐንስ የጻፈው መልእክቱ ቀዳሚው ቃል ውእቱ ይላል ምዕራፍ 1 ቁጥር 1 ላይ ቃል በመጀመሪያ ነበረ ወውእቱ ቃል ሀበ እግዚአብሔር ውእቱ ያም ቃል በእግዚአብሔር ዘንድ ነበረ ብሎ የእግዚአብሔር ልጅ መሆኑን ያስረዳና ወእግዚአብሔር ውእቱ ቃል ያም ቃል እሱ ራሱ እግዚአብሔር ነው ይላል። ቃል የምንለው ኢየሱስ ክርስቶስ ነው ክብር ይግባውና። ታዲያ ያንን ቃል ማን አለው? ዮሐንስ እግዚአብሔር ነው ካለ በኋላ ዘቦቱ ሁሉ ሆነ በሱ ሁሉ ተደረገ ማለት ሁሉ ፍጥረት ሰማያውያን ፍጥረታትም ምድራውያን ፍጥረታትም የሚታየውም የማይታየውም ሃያው ዓለማት ሁሉ ተፈጠሩ ካለ በኋላ ወይም እንትን ይላል ሲጨምር ዘወቱ ሁሉ ሆነ ወዘንበሌውስ አልወዘ ሆነ ያለ እርሱ ግን ምንም የተፈጠረ ፍጥረት አንድም የለም ካለ በኋላ ወይም እንትን ይላል ምንም እርሱ ፍጡር ከሆነ ታዲያ እሱን ራሱን እንዴት ሊፈጥረው ይችላል አለ። ስለዚህ ማንም ሰው የሚወልደውን መፍጠር አይችልም። እኛ የምንወልዳቸውን ልጆች ፈጣሪያቸውን እንዴ አይደለንም ወላጆች ነን እንደ ቧንቧ መምጫ ነን እንጂ ምንጭ አይደለንም። ምንጩ ማን ነው? ልጆች የማን ስጦታዎች ናቸው ነው የሚለን ዳዊት። የእግዚአብሔር ልጆች የእግዚአብሔር ስጦታዎች ናቸው ነው የሚለን።
ስለዚህ እኛ የምንወልደውን መፍጠር እንደማንችል ሁሉ ማስገኘት እንደማንችል ሁሉ በእግዚአብሔር ፈቃድ ከአባት ዘር ከእናት ደም ነስቶ ነፍስና ስጋን ከእናትም ከአባትም ነስቶ እንዲወለድ የሚያደርግ የሚፈጥር እግዚአብሔር ነው ብሎ ተናግሮብሃልና እንዲታረጋል አለው። በዚህ ጊዜ መልሳጣና ብዙ ነው የተናገረው። ታሪኩን ለማሳጠር ነው። አሬዎስ ተረታ። ማን ተረታ አልኳችሁ? አሬዎስ ተረታ። ለመረታቱ ደግሞ ማስረጃው አንጀቱ ተጎልጉሎ ነው የሞተ። ይሄ ታሪክ የሚመሰክረው ነው። ክርስቶስን የባህሪ አምላክ ሆኖ እሱም የተባረከ አምላክ ነው ለዘላለም አሜን ይላል ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 8 ላይ። ኢየሱስ ክርስቶስን ፍጡር ያሉትን ሰዎች ማለት ነው። የተባረከ አምላክ ነው። እነሱ በስጋ ከነሱ ስለተገለጠ ስላላወቁት ፍጡር አሉት እንጂ እሱ የተባረከ አምላክ ነው። የባህሪ አምላክ ነው። አምላክነቱም ደግሞ እንደ ነገስታት በጉልበት እንደ ካህናት በሀብት እንደ ጣዖታት በሐሰት አይደለም። እና የባህሪ አምላክ ነው ብሎ በዚህ አሬዮስን የረታ አትናቴዎስ ምን ብሎ ተናገረ? መሰንቆ ይእቲ ሃይማኖት እንተ ለብስዋ ሰማዕት። መሰንቆ ሰማዕታት የለበሷት ሃይማኖት ናት። ልብስ የለበሰ ሰው በሰው ፊት ቢቆም ያምርበታል፣ ደስ ያሰኝም። ሃይማኖትን ያዘ ሰው በሰው ፊት ቢቆም ያምርበታል። ሐዋርያው ጳውሎስ መከራውን ሁሉ ሳይሰቀቅ ተቀበለ። ከዘመዶቹ መከራ ሲደርስበት፣ ከአይዛም መከራ ሲደርስበት፣ በባህሩም በተለያየ ቦታ መከራ ሲፈራረቅበት ይህንን የሃይማኖትን ልብስ ተጎናጽፎ ስለነበረ አልተሰማውም። ያ የመከራው ብርድ የመከራው ቁር ሊያሰቅቀው አልቻለም። ለምን? ሃይማኖትን ለብሷል። ስለዚህ እኛም በሃይማኖታችን ልንጸና፣ ሃይማኖታችንን ልንጎናጸፋት፣ እንደ ልብስ ልንለብሳት ያስፈልጋል። የእግዚአብሔር ሰዎች ሃይማኖት የሌላቸው ሰዎች እርቃናቸውን እንደሚሄዱ ሰዎች ነው የሚቆጠሩት። ማንነታቸውን እንደዘነጉ እንደ ሰው ተፈጥረው እንደ አራዊት እንደሚኖሩ ሰዎች ሃይማኖት የሌለው ሰው። ስለዚህ ሰማዕታት የለበሷት ሃይማኖት መሰንቆ ናት። መሰንቆ ደግሞ ሰማዕታት የለበሷት ሃይማኖት ናት ብሎ መሰንቆንና ሃይማኖትን አመሳስሎ እኛ እንድንማርበት እንድንገሰጽበት ስለ ሃይማኖታችን ምንነት እንድንረዳዳበት ሐዋርያዊ ተብሎ የሚጠራው አትናቴዎስ ተናግሯልና መሰንቆ ለምን አላት? መሰንቆ ድምፁ ደስ ያሰኛል አይደለም እንዴ? ደስ ያሰኛል። ሃይማኖት ያላቸው ሰዎችም ስነ ምግባራቸው ሰውን ደስ ያሰኛል። ሃይማኖት የሌለው ሰው እንኳን እንደ መሰንቆ ድምፀ መልካም ስነ ምግባር ሊኖረው ቀርቶ ሰዎቹን የሚያሳዝን፣ የሚያስለቅስ፣ የሚያደማ። ክርስቲያኖችም ሆነን እኮ እንደዚህ አይነት ሰዎች አለን። የእግዚአብሔር ሰዎች ሁልጊዜ መክሰስ ደስ የሚያሰኘን፣ እገሌ እንደዚህ ይላል፣ እገሌ እንደዚህ ያወራል እያልን የምናወራ የራሳችንን ማንነት ማየት ሲገባን ስለ ሰዎቹ እያወራን ጊዜያችንን የምናባክን በስም ክርስቲያን በግብር አረማዊ የሆን ብዙዎች አለን። የእግዚአብሔር ሰዎች እንደዚህ ልንሆን አይገባም። ሃይማኖት ያላቸውም ሰዎች ራሳቸውን ነው የሚፈትሹ እንጂ ስለ ጓደኛቸው አያወሩም። አባቶቻችን እኮ እነ እንጦንስ እነ መቃርስ እነ ጳውሊን ስናስባቸው በገዳሙ አንዳንድ መነኮሳት ሲያስቸግሩ እንፍረድባቸው ሲሉ በተቀደደ አቆማዳ ወይም ስልቻ ይባላል ወይም ማዳበሪያ በሉት በአሁኑ አነጋገር አፈር ይዘው ያን በዛ እየፈሰሰ ወደዛ ምንድን ነው የምታደርገው ጳውሊ ሲሉ አይ የኔ ኃጢአት ተርፎ እየፈሰሰ በሰው እንዴት ፍርዳለሁ ብዬ ነው እንጂ እያሉ ነው። ራሳቸውን ከእግዚአብሔር ጋር አገናኝተው እውነተኛ ሃይማኖት የለበሱ ሰዎች እንዲህ ናቸው። ምክንያቱም ያ የለበሱት ሃይማኖት ወዲያውን ወዲህ አያሰኛቸውም። ለበጎ ምግባር እንጂ ለጥላቻ ጊዜ አይሰጣቸውም። ትክክለኛ ሃይማኖት ያለው ሰው እንደዚያ ነው። ስለ ሰዎቹ ማውራት ጊዜ አይኖረውም፣ ስለ እነሱ መጸለይ ግን ጊዜ ይኖረዋል። ሰዎቹን መክሰስ ጊዜ የለውም። ለእነሱ ወደ እግዚአብሔር ማመልከት ከክፋታቸው እንዲመለሱ ለማድረግ በጸሎት ይተጋል የእግዚአብሔር ቤተሰቦች። ስለዚህ መሰንቆ ሰማዕታት የለበሷት ሃይማኖት ናት። ድምፅዋ የመሰንቆ ሃይማኖት የመሰንቆ ድምፅ ከሩቅ እንደሚሰማ ሃይማኖት ያላቸውም ሰዎች ሰውን ሁሉ ደስ ያሰኛሉ። በስነ ምግባራቸው ዓለማት ሁሉ ይሳባሉ። በቅዱስ ጊዮርጊስ ያየነው ይሄው ነው አይደለም? ይሄው ነው እኮ እስ የአያዛት ሃይማኖት እንደ መሰንቆ ድምፀ መልካም ከሩቅ የምትሰማ ስለሆነች ከሩቅ ሰሙና
የሱ ሃይማኖት ደገኛ እንደሆነ፣ የሱ ሃይማኖት በክርስቶስ አምላክነት ማመን እንደሆነ፣ የሱ ሃይማኖት በእግዚአብሔር አንድነትና ሶስትነት ማመን እንደሆነ የተረዱ ሰዎች እንደ መሰንቆ በሱ ላይ ያለው ሃይማኖት ስለሳባቸው ወደ ክርስቶስ ይመጡ ነበር። ያልተሳቡት ደግሞ እሱን ለመግደል ይመክሩ ነበር። ሐዋርያዊ ተብሎ የሚጠራት ናቲዮስ መሰንቆ ሰማዕታት የለበሷት ሃይማኖት ናት ሲለን፣ ያችን ስለያዙ እነሱ ከሩቅ ሃይማኖታቸው እየታወቀ እነሱን ማሳደድ ተያዘ፣ ሰማዕታትን መግደል ተያዘ። ምክንያቱም እንደ መሰንቆ ሃይማኖታቸው ድምፁ ሌላው ሁሉ ስለሚያስተጋባ ስለሚስብ ነው። ሃይማኖት የሌላቸው ሰዎች ምንም ክርስቲያን ነኝ ቢሉ እንኳን በምግባር ስለማይገለጥ ምንም አይደሉም፣ ሰው አይጣላቸውም። ብዙዎቹ እኮ እንደዛ ነን አይደለንም? የእግዚአብሔር ሰዎች ብዙዎቹ እንደዛ ነን። ልብስ ያለበሰ ሰው ይበርደዋል ብያቸዋለሁ። ሃይማኖት የሌለው ሰውም ገዳዮቹ ሲመጡ ፍርሃት ፍርሃት ነው የሚለው። መስቀሉን የሚበጥስ አለ፣ የሚጨነቅ አለ። ብዙዎች ወገኖቻችን ወደ ተለያየ ቦታ ሲሄዱ መስቀላቸውን እያወለቁ የሚጥሉ ለምን ይመስላችኋል? ሃይማኖትን በትክክለኛ ስላለበሷት። ክርስቲያን ነኝ ይላሉ፣ ክርስትናቸው ግን የስም ብቻ ስለሆነ የማስመሰል ብቻ ስለሆነ በስነ ምግባር ስለማይገለጥ መስቀላቸውን እስከ ማውጣት ይደርሳሉ። ስለዚህ መሰንቆ ሰማዕታት የለበሷት ሃይማኖት ከሆነች እኛስ የማን ልጆች ነን? የሰማዕታት ልጆቻቸው ነን፣ የጸጋ ልጆቻቸው፣ የእግዚአብሔር ልጆች ነን። ታዲያ የእግዚአብሔር ልጅ የሆነ ደግሞ የአባቱን ስራ ነው የሚሰራው። ጳውሎስ እኔስ ልሄድ ከእሱ ጋር ልኖር እናፍቃለሁ ይላቸዋል ለፊልጵስዩስ ክርስቲያኖች። ኧረ ተው አትሂድ፣ ትሞታለህ፣ በይሁዳ አንተን ሊገሉ ተማክረዋል እያሉ ሲሉት፣ እንዲህ አታስጨንቁኝ፣ ብኖር ለእናንተ ባስተምራችሁ መልካም ነው፣ ነገር ግን ልሄድ ከእሱ ጋር ልኖር እናፍቃለሁ አለና የሰማርያን ክርስቲያኖች ተሰናብቷቸው ሲሄድ ወንዶችም ሴቶቹም የእንባ ጎርፍ አጉርፈው ሸኙት፣ እግዚአብሔር የወደደውን ያድርግ ብለው። ሃይማኖትን የያዘ ሰው አይፈራም። ፍርሃት የሚባል በልቡ የለም። ሰይፍ ሲመጣ መግባት ነው። ሶስቱን ልጆች አስቧቸው። ቅዱስ ጊዮርጊስን ስናስብ እኮ ሳይፈራ ወደ እሳቱ መሄዱን፣ ሳይፈራ በብረት አልጋ ላይ ሆኖ መቀቀሉን፣ ሳይፈራ መሰንጠቁን። በመጋዝ ሰንጥቀውታል፣ በመንኮራኩር ፈጭተውታል፣ ብዙ መከራ አድርሰውበታል። ነገር ግን ፈራ እንዴ? አንድም ሰከንድ አልፈራ። ለምን? የለበሳት ምን ስለሆነች? ሃይማኖት። ለዚህ ነው አትናቴዎስ መሰንቆ ሰማዕታት የለበሷት ሃይማኖት ናት። ልብስን በደንብ የለበሰ ሰው እንደማይበርደው በክርስቶስ በሚገባ ያመነ ሰው አይፈራም። እንደሚሞቀው ሃይማኖት ያለው ሰው መከራ ሁሉ ደስታ ነው የሚመስለው። ሃይማኖት ያለው ሰው አይፈራም። ሃይማኖት ያለው ሰው ፍርሃት አይሰማውም በጠቅላላ። ለምን? ሃይማኖቱ ልብሱ ነው። ሃይማኖቱ መጎናጸፊያው ነው። ሃይማኖቱ ክብሩ ነው። ሃይማኖቱ የማይታየውን የማይበት መነጽሩ ነው። በሃይማኖት የሚታየው ከማይታየው እንደሆነ እናምናለን የሚል ሐዋርያው ጳውሎስ። ስለዚህ የማይታየውን ዓለም መንግሥተ ሰማያትን እንዳለ እንደጨበጥናት አድርገን የምንረዳበት ሃይማኖታችን ነው። መሰንቆ ሰማዕታት የለበሷት ምንድናት አለ? ሃይማኖት። ስለዚህ እኛ ደግሞ የሰማዕታት ልጆች ነንና እነሱ የለበሷትን እነሱ የኖሩባትን ይችን ኦርቶዶክስ ተዋሕዶ ሃይማኖት ኑረንባት መንግስቱን እንድንወርስ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። ይቆየን። ድንግል እናቴ ነይ ድረሽልኝ፣ ወገን የለኝም ቀርቦ የሚያጽናናኝ፣ አጠገቤ ሁኝና አለውኝ። ድንግል እናቴ ነይ ድረሽልኝ፣ ወገን የለኝም ቀርቦ የሚያጽናናኝ፣ ካጠገቤ ሁኝና አለውኝ። እንኳን ለደካማ ሰው ለእኔ ለባሪያሽ ለዓለም የሚተርፋል ጸሎት ልመናሽ። በዚያ በፍርድ ሰዓት ጥላሁኝ ክፉ ግብሬን መዝኖ እንዳያቀለኝ። ድንግል እናቴ ነይ ድረሽልኝ፣ ወገን የለኝም ቀርቦ
ወገን የለኝም ቀርቦ የሚያስናናኝ ካተገቤ ሆኝና አለውኝ እረፍዶብኛል ጉዞ የሰርጉ ቤት ሙሽራው ሊገባ ነው ሳሊዝ መብራት አፍጠኝኝና ታለም ለመልካም ስራ የሳሲ ሳይን ዳሎን ድንግል አደራ ድንግል እናቴ ነይ ድረሽልኝ ወገን የለኝም ቀርቦ የሚያጽናናኝ ካተገቢ ሆኝና አለውኝ ድንግል እናቴ ነይ ድረሽልኝ ወገን የለኝም ቀርቦ የሚያጽናናኝ ካተገቢ ሆኝና አለውኝ ብፁዕ አባታችን ለዚህ ለተቀደሰ ህዝብ ትምህርትና ቡራኬ ቃለ ምዕዳን እንድሰጡልኝ በታላቅ ትህትና ጠይቃለሁ። ስብሐት ለእግዚአብሔር ለዛብጻሐነ እስከዛቲ ሰዓት በዚህ በዓል ከሩቅም ከቅርብም ተሰብስባችሁ ከዚህ ቅዱስ ስፍራ የተገኛችሁ ሁላችሁ እንኳን ለዚህ ለታላቁ በዓል አደረሳችሁ። ይታየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኖሙ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። መዝሙር 33 ቁጥር 6 እንግዲህ መላእክት ተፈጥሯቸው ከእሳት ከነፋስ እንደሆነ የቤተ ክርስቲያን ትምህርት ይነግረናል። ስለሆነም አገልግሎታቸውም እንደ እሳትና እንደ ነፋስ ረቂቅ የሆነ ነው። በዋናው አገልግሎታቸው በእግዚአብሔር ፊት ቆሞ ማመስገን ነው። ሌላው ደግሞ የሰው ልጆችን መራዳትና ማገዝ ነው። መላእክት አንድ ጊዜ ከተፈጠሩ በኋላ ሞት የሌለባቸው እንደ ተፈጠሩ የቀሩ ዘላለማውያን ናቸው። በመላእክት ዘንድ ሞት የለም። በመላእክት ዘንድ መወለድም የለም። አንድ ጊዜ እግዚአብሔር አብዝቶ ፈጥሯቸዋል። ስለዚህ የማይሞቱ ረቂቃን ፍጥረታት ናቸው። ቅዱስ ዳዊት እንደገለጠው ደግሞ ከሰው በጥቂቱ ይበልጣሉ በተፈጥሯቸው ማለት ነው። እነዚህ ረቂቃን ፍጥረታት እግዚአብሔርን ያለማቋረጥ ቅዱሳን ስለሆኑ ቅዱሱን አምላክ ቅዱስ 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 በማለት ያለመታከት ያለመድከም ያለመሰልቸት ያለማረፍ ያመሰግኑታል። ስለዚህ መላእክት አይበሉም አይጠጡም። መብላቸው መጠጣቸው ምስጋናቸው ነው። እንደኛ እንዲህ አይነት ልብስ አይለብሱም። ልብሳቸው ምስጋናቸው ነው። ክብራቸው ተፈጥሯቸው ይሄንን ይመስላል። በእግዚአብሔር ፊት ይቆማሉ። ከእግዚአብሔርም ወደ ሰው ይላካሉ። ከሰውም ወደ ፈጣሪ ይላካሉ። እንግዲህ ተልኳቸው ከላይ ወደ ታች ከታች ወደ ላይ ነው። ይሄን ማወቅ ይገባናል። ምክንያቱም እንድንጠቀምባቸው ከላይ በትእዛዝ ከታች በልመና ነው አገልግሎታቸው። ከላይ በትእዛዝ ማለት ከፈጣሪ ወደ ሰው ወደ ፍጥረቱ ይላካሉ። ፈጣሪ ያዛል እንጂ አይለምንም። ሚካኤልን ገብርኤልን ሌሎቹንም ሊቃነ መላእክት ሁሉ እግዚአብሔር ያዛቸዋል። ፈጣሪ የሁሉ ገዢ አምላክ ስለሆነ እነርሱም ይታዘዙታል። ስለዚህ በትእዛዝ ይመጣሉ። እግዚአብሔር ሲያዝ ለምሕረት እንዲያደርጉ እንዲያድኑ እንዲጠብቁ ያዛቸዋል እግዚአብሔር። አገልግሎታቸውን በቅዱስ መጽሐፍ በዚህ መልኩ ነው የምንረዳው። ፍጥረታትን ይጠብቃሉ። እንኳን የሰው ልጅ
ሌሎቹንም ይጠብቃሉ፣ ይንከባከባሉ። በተለይ ደግሞ የሚጠብቁት እግዚአብሔር በሚፈሩት ሰዎች ዙሪያ መልአኩ ልኮ ይጠብቃቸዋል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። እግዚአብሔር በላከው መልአክ ይጠበቃሉ ሰዎች፣ እግዚአብሔርን የሚፈሩ ሰዎች። እግዚአብሔርን የሚፈሩ ሰዎች ከሚደርስባቸው መከራ አደጋ ሁሉ የሚጠብቃቸው በዙሪያቸው ያለ መልአክ ፈጥኖ ይደርስላቸዋል፣ አጠገባቸው ነው ያለውና። መላእክት እኛ ባናያቸውም ባንጨብጣቸውም እና በዙሪያችን አሉ፣ በቤተ ክርስቲያን አሉ። ይህ ዓለም በመላእክት ነው የሚጠበቀው። የሰው ልጅ ሁሉ ጠባቂ መልአክ አለው። በጎ ስራም የሚሰራውን ያሳርጋሉ፣ እንዲሁም ክፉ ከሰራ ደግሞ ክፉንም የሚያሳርጉ አሉ። እኛ መልካም ሰርተን መልካም ስራችን እግዚአብሔር ፊት እንዲደርስ ያስፈልጋል። በሐዋርያት ሥራ ምዕራፍ 10 ላይ ይህን በተመለከተ የምናነበው ታሪክ አለ። የመቶ አለቃ የሆነ ቆርኔሌዎስ የሚባል ሰው የዘወትር የጸሎት ልማድ ሥርዓት ነበረውና ሁልጊዜ ይጸልይ ነበረ። ቅን ሰው፣ የዋህ ሰው፣ ደግ ሰው ነበር። ከዚህም ጋር ደግሞ ምጽዋት ይመጸውት ነበር። ታዲያ ከጊዜ ብዛት የዘጠኝ ሰዓት ልማዱን ለማድረስ ጸሎት ቤቱ ገብቶ ሳለ የእግዚአብሔር መልአክ ተገለጠለትና ቆርኔሌዎስ ሆይ ደስ ይበልህ፣ በእግዚአብሔር ፊት ጸሎትህና ምጽዋትህ ደርሷል፣ ደስ ይበልህ አለው። እኛንም እግዚአብሔር ጸሎታችንና ምጽዋታችን ይቀበልልን። እንግዲህ የተሰበሰብነው ቆርኔሌዎስን ለመምሰል ነው። እግዚአብሔር ሰው አይንቅም። እግዚአብሔር ሀብትን አያይም፣ ስልጣን አያይም፣ ውበት አያይም። እግዚአብሔር ልብን ያያል። በእስራኤላውያን ሕዝበ እግዚአብሔር በተባሉት እግዚአብሔር አምላካቸው የሆነው ሕዝብ በአንድ ወቅት በድርቅ ምክንያት ግብፅ ምድር ወርደው እግዚአብሔርን የማይፈራ ሰውንም የማያፍር የዘመኑ ፈርዖን የተባለው ንጉሥ በአሰቃቂ ሁኔታ ይገዛቸው ነበር። ኋላ ግን ከጊዜ ብዛት እግዚአብሔር ጩኸታቸውን የነ ራሄልን ጩኸት ሰምቶ የነ ዮሴፍን ጽድቅ አይቶ የነ ሙሴን ተልእኮ አይቶ የነ አሮንን ክህነት አይቶ ሕዝቡን እንዲሁ አልተወውም። በባዕድ ምድር በባዕድ አምልኮ እንዳይጠለፍ እግዚአብሔር በፈቀደው ጊዜ ጊዜው ሲደርስ ከ430 ዓመታት በኋላ ሕዝቡን ሊያወጣ በፈቀደ ጊዜ መሪውን ሙሴን መሪ አስነስቶ ሚካኤልን ደግሞ ጠባቂ አድርጎ በአስደናቂ ሁኔታ በተአምራት ከፈርዖን እጅ አላቆ አውጥቶ ከዚህ ላይ የምንመለከተው ግን 600,000 ሕዝብ ከግብፅ ለቆ ሲወጣ በምድረ በዳ ሲጓዝ ከግብፅ እስከ እስራኤል ያነበረው የ40 ቀን መንገድ ቢሆንም አንዳንድ ጊዜ ሕዝበ እግዚአብሔር የተባሉት እስራኤላውያን እግዚአብሔርን በጣዖት አምልኮም በሌላ በማጉረምረምም እግዚአብሔርን ያሳዝኑ ስለነበር የ40 ቀኑን የ40 ዓመት መንገድ አድርጎባቸው በኃጢአታቸው 40 ዓመት ሲጓዙ ግን በረሃ ነው። በበረሃው ውሃ የለም፣ አለት ነው፣ ዋይ ነው፣ ፀሐይ ነው። ታዲያ እግዚአብሔር ግን ሕዝቡን ይጠብቅ ነበር። መዓልት ፀሐዩ እንዳያቃጥላቸው ደመና እየጋረደ ውሃ ሲጠማቸው ከበረሃ ምን እንጠጣ ብለው እንዳያልቁ ከአለት ላይ ውሃ እያፈለቀ ይመራቸው የነበረ ቅዱስ ሚካኤል ነበረ። መጨረሻም እንግዲህ ወደ ሀገራቸው መዳረሻ ላይ ባህረ ኤርትራ ቀይ ባህር ሲደርሱ ግን ፈርዖንና ሰራዊቱ ይህ ሕዝብ እንዳይገዛልን በዚህ በሀገራችን ያሉትን ታላላቅ ፒራሚዶች፣ ሕንፃዎች እንዳይሰሩልን ለምንድን ነው የለቀቅናቸው? ተመልሰን እንያዛቸው፣ ወደ ግብፅ እንመልሳቸው ብሎ ፈርዖን ፈረሰኞቹን እንደዚሁም ሰራዊቱን አስከትሎ በዚያው ቁጥር ልክ በፈረስ ሲከተላቸው እግዚአብሔር እስራኤልን ግን
በሙሴ መሪነት አውጥቷቸውና ከታች ሙሴ ከላይ ደግሞ አየር ኃይሉ ማን ነበር? ቅዱስ ሚካኤል ነበር። ነገር ግን ያልተጠበቀው ነገር ወደ ከነዓን ለመሄድ ለመሻገር ግን ግድ ነው። የቀይ ባህር ደግሞ ከፊታቸው ተንጣሏል። እንግዲህ አስቡት፣ ከኋላ ጠላት አለ ፈረሰኛ፣ ከፊት ደግሞ ሲደርሱ ቀይ ባህር ታላቁ ባህር ተንጣሏል። እንዴት ይሆኑ? እግዚአብሔር ሙሴን በትርህን አንሳ፣ ባህሩንም በበትርህ ምታው አለው። ሚካኤልም አለ፣ የማይታየው መልአክም አብሯቸው እየመራ የማይታየውንም የሚታየውንም ረዳት አድርጎ ባህሩን ከፍሎ በሙሴ አማካኝነት በበትሩ እስራኤላውያን 600 ሺህ ሰው በዚያ ባህር ግራና ቀኝ ውሃው ተከፍሎ በየብሱ ሲሻገሩ፣ ይሄ ተአምር ነው። ለሰው የማይቻል ነው፣ ሆኖም የማያውቅ ነው፣ ሊሆንም የማይችል ነው። በእግዚአብሔር ዘንድ ግን ሁሉ ይቻላል። ባህሩን ከፍሎ ካሻገረ በኋላ እነዚያ መውጫው ላይ ሲደርሱ፣ እነዚህ ደግሞ እነርሱ በገቡበት በተከፈለው ባህር ሲገቡ የእግዚአብሔር ጥበቡ ድንቅ ነው። እስራኤልን ከፍሎ ባህሩን ሲያሻግር እነዚያ ተከትለው ሲገቡ ሁሉም ገብተው ሲያልቁ የእግዚአብሔር ሕዝብ ያልሆነው አበፀኛው የፈርዖን ሰራዊት ግን ቀይ ባህር እንደ ግድግዳ ግራና ቀኝ ቆሞ የነበረው ሁሉም ገብተው ሲያበቁ ተጋጠመ። ለፈርዖናውያን መቃብራቸው ሆነ። እስራኤላውያን ግን በደረቅ ባህር ተሻገሩ። ይህንን ነው ቤተ ክርስቲያን የምታከብረው። ሚካኤል ነበር እንግዲህ የሚመራቸው። እኛ ከዚህ ታሪክ የምንማረው ሁልጊዜ ከእግዚአብሔር ጋር መሆን፣ የእግዚአብሔር ሕዝብ መሆን፣ ከእግዚአብሔር መንግሥት አለመውጣት። ዛሬም ቢሆን ቀይ ባህር ከፊታችን አለ። ብዙ መከራ አለ፣ ብዙ ፈተና አለ። እንደ ቀይ ባህር ከፊት ለፊት የተጋረጠ ብዙ ችግር በዓለም ላይ ብዙ ፈተና፣ በሽታው፣ ድርቅ፣ ሌላውም እኮ ይሄም አስፈሪ ነው። ከኋላ ደግሞ አሳዳጅ ሰይጣን አለ። ሰው ከፊት ለፊትም ከኋላም በመከራ የታጀበ ነው። የእግዚአብሔር ከሆነ ግን ከኋላ ያለውንም ያመልጣል፣ ከፊት ያለውንም እግዚአብሔር ያሻግረዋል። ይህ አሰባሰብ ለቅድስና ነው። ይህ አመጣጥ ለጽድቅ ነው። ታዲያ ከዚህ መልስ በኋላ ሌላ ነገር እንዳንጨምርበት፣ ወደ ግብፅ እንዳንመለስ፣ ወደ ቀጥታ ወደ ከነዓን ብቻ ነው። በልባችንም ወደ እግዚአብሔር መንግሥት መጓዝ ነው። ስለዚህ ይሄ ከሆነ መላእክቱ ሁልጊዜ ያጅቡናል። ከእግዚአብሔር ይላካሉ ወደ እኛ፣ እኛም ወደ እግዚአብሔር እንልካቸዋለን። ዛሬ እኛም ወደ ፈጣሪ እንልካለን መላእክትን። የሌሊቱ ማህሌት፣ የጠዋቱ ቅዳሴ ጸሎታችንን አሳርጉልን ነው። ተወከፍ ጸሎተነ ውስተ ንውሃ ሰማይ። ቅዱስ ሚካኤል ሆይ ጸሎታችንን ወደ ላይኛ ወደ እግዚአብሔር መንበር ዙፋን ፊት አቅርብልን እያለን የጸለይ ነው። ሁሉም ሰው የመጣው ታዲያ በከንቱ እንዳይሆን፣ ሁሉም በልቦናው ሐሳብ ይዞ ስዕለት ይዞ የሆነ ፍላጎት ኖሮ ከሆነ ሁሉን ማድረግ ለሚችለው ለአምላከ ቅዱስ ሚካኤል መንገር ነው። ሰው ሳይገባው ከመጣ በመዘመር ፈንታ ዘፍኖ በመጽደቅ ፈንታ ተኮንኖ የሚሄድም አይጠፋም። የእግር ጉዞ እንጂ የልብ ጉዞ የማያደርግም ይኖራል። በልባችን ወደ እግዚአብሔር እንገስግስ። እግዚአብሔር ከእኛ ጋር ይሆናል። እግዚአብሔር ከሁላችንም ጋር ይሆን። በዓሉ የበረከት የጽድቅ የደስታ በዓል ያድርግልን። ሀገራችን ኢትዮጵያን ከክፉ ነገር ይሰውርልን። ሕዝቦቿን በሰላም በፍቅር በአንድነት በመግባባት ያኑርልን። ክፉውን ነገር ሁሉ ያርቅልን። ኃይለ አጋንንትን ይጣልልን። መጪው ዘመን የተባረከ የሰላም ዘመን ያድርግልን። የሊቀ መላእክት የቅዱስ ሚካኤል ጥበቃው ምልጃውና ጸሎቱ ከሁላችን ጋር ይሁን። አባታችን ሆይ የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14